ቴዎድሮስ ከአውሮፓውያን ጋር ለመወዳጀት የፈለጉት በእኩልነት ደረጃ ላይ በተመሰረተ ግንኙነት በመሆኑ ይህን አቋማቸውን ለእንግሊዝና ለፈረንሳይ ቢያሳውቁም እነሱ ግን ጉዳዩን በቸልተኝነት ወይም በንቀት ተመለከቱት። ቴዎድሮስም አቋማቸውን የማይለውጡ መሆናቸውን በተደጋጋሚ በመግለጻቸው ባዕዳን ተቃውሟቸውን በመሰሪ ተግባራቸው መግለጽ ጀመሩ። ህዝቡን ከመንግስታቸው በተለይም ንጉሱን ከስልጣን ተቀናቃኞቻቸው ጋር በማጋጨት የተረጋጋ ሁኔታ እንዳይኖር በማድረግ እሳቸውና አመራራቸውን በማውገዝ ለህዝባቸው የማሳጣቱን ተግባር በሰፊው ተያያዙት። ውድ ተከታታዮቻችን በዛሬው ዝግጅታችን እናቀርብላችሁ የአባይ ፖለቲካ እና የባዕዳን ተልእኮ ከ1847 ዓመተ ምህረት ጀምሮ የ21ኛው ክፍለ ዘመን ምዕራብ ዘመም አዲሱ ጣልቃ ገብነት በአፍሪካ ከትሮፒክስ እስከ አዲስ አበባ በሚል ርዕስ ስለ አባት ማናየ ካዘጋጀው መጽሐፍ ላይ ያገኘነው ይሆናል። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮቻችን እንዲያውቁት ለማድረግ ነው። ሐሳቡ በሙሉ የጸሐፊው መሆኑን በአክብሮት እንገልጻለን። የአንድ አገር የፖለቲካ አንድነት በተለያዩ መልኮች የሚገመገም ቢሆንም የህዝብ አመኔታና ድጋፍ በማግኘት የሚነሳ ኃያል መሪ የተለየ ቦታ ይኖረዋል። በዚህም መሰረት ከምዕተ ዓመቱ አጋማሽ ጀምሮ እስከ ፍጻሜው ሩብ ድረስ የተነሱት የኢትዮጵያ ነገስታት በዘመነ መሳፍንት ፈሩን ለቆ የነበረውን የፖለቲካና የግዛት አንድነት እንደገና በመገንባት የበኩላቸውን አስተዋጽኦ አድርገዋል። ቴዎድሮስ፣ ዮሐንስና ምኒልክ ይህንን አብይ ተግባር ለማከናወን ከቦታ ወደ ቦታ ይባዝኑ በነበረበት ወቅት ከውስጣዊ ቅራኔ ከመነጨው ተቃውሞ በተጨማሪ የውጭ ኃይላት ግፊትን የሚያራግቡ ባዕዳን በአመዛኙ ደንቃራ ሆነውባቸው ነበር። አውሮፓውያን የስዊዝ ቦይ ከመከፈቱ ቀደም ብለው በቀይ ባህር ጠረፎች የግዛትና የፖለቲካ ተጽዕኖ ለማሳደር ብዙ ጥረዋል። ይህን እንዲያደርጉ የገፋፋቸው ቀይ ባህር ወደ ህንድና ምስራቅ አገሮች ለመጓዝ በጣም አቋራጭ መሆኑ በመታወቁ ነበር። ይህንን ሁኔታ ለማመቻቸት ወደ አካባቢው ቀድሞ የመጡ ተጓዦች እግረ መንገዳቸውን ስለ ኢትዮጵያ ለምነትና በወቅቱ ስለነበረው የፖለቲካ ለመረጋጋትና ጠንካራ ማዕከላዊ መንግስት ስላለመኖሩ በመግለጻቸው የተለያዩ ሀገራት የየራሳቸውን ወኪሎች ልከዋል። ባዕዳን ኢትዮጵያን ለመያዝ ግለሰቦች ከመደለል አንስቶ ስለላ በማካሄድ ሴራ በማውጠጠን እስከ ጦር ማዝመት ሲደርሱ ያልተገነዘቡት አብይ ቁም ነገር አለ። ይኸውም በኢትዮጵያ ነፃነትና አንድነት ላይ ለተነሳው ጥላት የኢትዮጵያ ህዝብ አንድ ሆኖ እንደሚነሳ ለመረዳታቸው ነበር። የአካባቢው መሪዎችን በጦር መሳሪያ በመደለል ለጊዜው ተሰሚነት ያገኙ መስሏቸው እንጂ በዶጋሊ፣ በመተማ፣ በአድዋና በሌሎች የጦር ጎራዎች እንደታየው ሰፊ ህዝብ በጋራ ጠላት ላይ ግንባር የመፍጠር ባህሉን አልተረዱም። የሀገሪቱን አቀማመጥና የተፈጥሮ ሁኔታ ጠለቅ አድርገውም አላወቁም። ከሁሉም በላይ የኢትዮጵያ ህዝብ ሀገርና ነፃነት የመጠበቅ ልማዱ ከህልውናው ጋር የተዋሃደ መሆኑን በውል አላጤኑም። ይህ የኢትዮጵያ ህዝብ አኩሪ ባህል ኢትዮጵያ ከአህጉሩ በብቸኝነት ነፃነቷና የግዛት አንድነቷን ጠብቃ እንድትኖር አድርጓታል። ኤርትራ በጎሳ ዘመሙ ፖለቲካ ኃይል እስክትገነጠል ድረስ ኢትዮጵያን ለመያዝ በግንባር የተሰለፉ አውሮፓውያን ወኪሎች ወይም ሰላዮች አንዱን መሪ ከሌላው በማጣላትና በማነሳሳት የእርስ በርስ ጦርነት እንዲቀሰቀስ ከፍተኛ ደባ ፈጽመዋል። በመጨረሻም ወረራ ለማድረግ በይፋ የመጣውና አድዋ ላይ ድል የሆነው የሮም መንግስትም ሰላይ ወኪሎች በሰጡት መረጃና በፈጸሙት የፖለቲካ ሴራ በመገፋፋት ነበር። ኢትዮጵያ ለዚህ ለባዕዳን ተልእኮና ወኪሎቻቸው ፍላጎት ወሳኝ ሆና እንድትቀርብ ያደረጋት የአባይ ወንዝ ፖለቲካን ለመቆጣጠርና ሀገሪቱ ለቀይ ባህር ፖለቲካ ካላት ቅርበት የተነሳ የፈጠረው የፖለቲካ ኢኮኖሚ ስትራቴጂነቷ ጎልቶ መውጣቱና መታየቱ ነበር።
የ21ኛው ክፍለ ዘመን የባዕዳን ተልእኮና ወኪሎቻቸው የሴራ ፖለቲካ አካሄድ ደግሞ በአዲስ መልክ ተቀይሮ መጥቷል። በውክልናና በእጅ አዙር ጦርነት ፕሮክሲ ኤንድ ሃይብሪድ ዋርፌር በአዲስ አበባ ላይ ለማካሄድ ሲያሴሩ ይስተዋላል። በእነዚህ የባዕዳን ተልእኮች በተለይም ሀገራችን ላይ ለፈጸሙት ደባዎች ፈርዖኖች ግብጾች ከትናንት እስከ ዛሬ ድረስ ግንባር ቀደምትነቱን ይወስዳሉ። በከዲቭ እስማኤል ፓሻ የናይልን የአባይን ወንዝ ለመቆጣጠር ኢትዮጵያን ማፍረስ አሊያም ማዳከም የቆየ ፖሊሲ ዛሬም በዚህ ዘመን እየተተገበረ ነው። ጥያቄው እንዴት ይሁን? እብደታዊ ሂደት እንቀልብሰው ነው መሆን ያለበት? ግብጾች በህዳሴው ግድብ ዙሪያ የያዙትና የሚያራምዱት ፖሊሲ የትም እንደማያደርሳቸው ይህ መጽሐፉ ከዓለም አቀፍ የወንዞች ፖለቲካ ጋር አዛምዶ አቅርቦታል። ትኩረት ይደረግ የሚለው ደግሞ ካይሮ አዘቦታዊ የቁራ ጩኸት ብሔራዊ ጥቅማችን ላይ ጥላ እንዳያጠላ ምን ይደረግ ሲልም ምክር ሀሳቦችን ከተለያዩ አቅጣጫዎች አፈላልጓል። እንደ አንድ የጂኦግራፊና የሶሲዮሎጂ መምህር እንዲሁም በጋዜጠኝነቴ በተሰጠኝ የማንበብና የመጠየቅ የማድመጥና የመከታተል ልምድ ሀገሬ እነዚህን የዚህ ዘመን የእጅ አዙር ጦርነቶች መክታ እንዴት ለቀጣይ ትውልድ ደማቅ ታሪኳን ታስተላልፋለች የሚለውን አጠይቆ በትንሹም ቢሆን ከሀገራት ልምድ አኳያ የጥንቃቄ መንገዶችን ለማሳየት በማሰቤ ነው ያዘጋጀሁት። የባዕዳን ተልእኮ ከትናንት እስከ ዛሬ። ዘመነ መሳፍንት በመባል በኢትዮጵያ የሚታወቀው ወቅት የሀገሪቱ ፖለቲካዊ አንድነት የተናጋበትና ሕዝቡም የተረጋጋ ሕይወት መምራት ያልቻለበት ነበር። የዚህ አስከፊ ሁኔታ አብይ መንስኤ በውስጥ ይደረግ የነበረው የሥልጣን ሽኩቻ መሆኑ ባይካድም ከ1820ዎቹ ጀምሮ ስውር ተልእኮ ይዘው የተሰማሩ ባዕዳን ኃይሎችም ሁኔታውን በማራገብ እንዳባባሱት ከድርጊታቸው ሂደት መገምገም ይቻላል። በየአካባቢው የተነሱ መሳፍንት ኃይላቸውን አጠናክረው የበላይነትን ለመቀዳጀት ይረዳ ዘንድ ለልዩ ልዩ ተልእኮ ወደ ኢትዮጵያ መጥተው የነበሩ ባዕዳንን የሙጥኝ ብለው ነበር። ባዕዳንም በበኩላቸው ከ1840ዎቹ ጀምሮ ለተልእኳቸው ጠቃሚ መስለው ለታዩቸው ሹማምንት ገጸ በረከትና የማይጨበጥ ተስፋ በመስጠት አግባብተው ውሎችን እንዳሻቸው ቀርጸው በማፍረስም ሲስማሙ ሲደራደሩም ነበር። ከ19ኛው ምዕት ዓመት አጋማሽ ወዲህ ኢምፔሪያሊስቶች አፍሪካን ለመቀራመት ባደረጉት የቅኝ ግዛት ሽሚያ ምክንያት ወኪሎቻቸው በተደራጀ መልክ ወደ አፍሪካ እንደ ሀገርም እንዴት ወደ ኢትዮጵያ ገብቷል። በተዘዋዋሪም ሆነ በቀጥታ የወከሉትን ሀገር ወይም የታላላቅ ኩባንያዎችን ድጋፍ በማግኘት በየቦታው የተሰማሩ ወኪሎች የመጡበትን ዓላማ ሲገልጹ ዓላማችን ሃይማኖትን ለማስፋት የንግድን ወዳጅነትና ውሎችን ለመፈራረም ሀገር ለማጥናት ባርነትንና የባሪያ ንግድን ለማጥፋት ነው ይሉ ነበረ። ይህ ሽፋን ሲሆን የመልእክተኞቹ አብይ ዓላማ ለቅኝ ግዛት ኃይሎች ለመሰለልና ጠቃሚ መረጃዎችን አጠናቅሮ ለማቀበል ነበር። ይህን ተልእኮ በማስመልከትም የቀድሞው የኬንያ መሪ ጆሞ ኬንያታ እንዳሉት በአፍሪካውያን ላይ በነጮች የተፈጸመው ድርጊት መጽሐፍ ቅዱስን እናስተምራለን ወይም እነግዳለን በሚል ሰበብ ከአፍሪካ ምድር ገብቶ መሬቱን ከአገሩ ተወላጆች ማለት ከጥቁሮች በመውሰድ አገሬውን ባይተዋር ባለርስቱን ገባር ማድረግና ቀስ በቀስም ሀገሩን በጦር ኃይል ወሮ የቅኝ ግዛት ማድረግ ነው። ነገር ግን በምዕራባውያን የሚተረከው ታሪክ እውነትን በመሰወር አፍሪካውያን ከአውሬነት ወደ ሰብአዊነት በመለወጥ አሰለጠናቸው የሚል መሆኑ ሐቁን በሐሰት የመለወጥ አድራጎታቸው ታሪክን አጉድፏል። ይህ ሐቅን አዛብቶ የማቅረብ ባህሪ የሁሉም ምዕራባውያን የታሪክ ምሁራን አቋም ነው ለማለት ባይቻልም የቅኝ ገዢዎች ደጋፊ የታሪክ ጸሐፊዎች ለቅኝ አገዛዝ መስፋፋት ይሰጡ የነበረው ርዕዮተ ዓለማዊ ሽፋንን የሚገልጽ ነው። ኢትዮጵያ በብዛት ይጎርፉ የነበሩ አያሌ የአውሮፓ ሚስዮናውያን፣ ፖለቲከኞች ወይም ቆንስላዎች፣ ምሁራንና የጦር አባሎች የተሰለፉበት ተልእኮ ነበረ። ለእንግሊዝ ከካይሮና ደቡብ አፍሪካን የሚያገናኝ ረዥም ግዛት ለመዘርጋት፣ ፈረንሳይ ከዳካር እስከ ጅቡቲ የሚደርስ ቅኝ ግዛት ለመከለልና በኢጣሊያ ደግሞ አዲስ የቄሳር መንግስት ለመፍጠር በተደረገው ስብከት ማግባባት፣ መሰለል፣ ዲፕሎማሲያዊ ቴክኒኮችን መጠቀምና በጦር ኃይል አስገድዶ ለማስገበር መሞከር እንደ አስፈላጊነታቸው በተናጠልም ሆነ በአንድነት ተግባራዊ የተደረጉ ስልቶች ነበሩ።
በዚህ ሂደት ውስጥ የወቅቱ ክስተት ከመጨረሻው ግን ማለትም ሀገሪቱን ቅኝ ግዛት አድርጎ ለመያዝ ባደረሳቸውም ለጊዜው የተሰማሩበት ተግባር የሰመረላቸውና ያልተሳካላቸውም ነበሩ። ለቅኝ ገዢዎች ወኪሎች ተልእኮ መሳካትም ሆነ መጨናገፍ የሀገር ውስጥና ዓለም አቀፍ ሁኔታዎች የበኩላቸውን አስተዋጽኦ አድርገዋል። በሀገር ውስጥ በዘመነ መሳፍንት ከ1769 እስከ 1855 የነበረውን የፖለቲካ ሁኔታ ለውጦ በኢኮኖሚ፣ በባህልና በመልክዓ ምድር አንድ የሆኑ አካባቢዎችን በአንድ የፖለቲካ ጥላ ስር በማሰባሰብ የዘመናዊ ኢትዮጵያን የፖለቲካ መልክዓ ምድር እንደገና የመፍጠሩ ሂደት ፈርም ያዝ የጀመረው ከ1855 ወዲህ ነበረ። ከተጠቀሰው ጊዜ ጀምሮ እስከ ምዕተ ዓመቱ መጨረሻ ድረስ የኢትዮጵያን የፖለቲካ አንድነት ለመመለስ ከፍተኛ ጥረት ተደርጓል። ዳሩ ግን የተፈለገውን ግብ በመምታት ሰላምን ለማስፈን የጠየቀው መስዋዕትነት በቀላሉ የሚገመት አልነበረም። በገዢ መደብ አባላት መካከል ከነበረው የስልጣን ሽኩቻ የመነጨው ውስጣዊ ቅራኔ በቀላሉ ሊያከትም ባለመቻሉ ወቅቱ የእርስ በርስ መተነኳኮስና ከፍተኛ ውጣ ውረድ ታይቶበታል። ይህ ጊዜ በዓለም አቀፋዊ መልኩ ሲታይም የአውሮፓ ሀያላን መንግስታት አፍሪካን በቅኝ ግዛትነት ለመቀራመት የሚጣደፉበት የታሪክ ወቅት ነበረ። እንግሊዝ፣ ፈረንሳይ እንደዚሁም በ1970ዎቹ ብሔራዊ አንድነታቸውን የተጎናጸፉት ጀርመንና ኢጣሊያ ሳይቀሩ አፍሪካን የመቀራመት ሽሚያ ለማድረግ በአህጉራቸው በከፍተኛ የዲፕሎማሲ ስራ፣ በአፍሪካ ደግሞ በጦር ኃይል ሽኩቻና በስለላ አማካይነት ጥቅማቸው ለማስጠበቅ ይራኮቱ ነበር። የአፍሪካን ቅርጫ ህጋዊነት ለማስያዝ አሜሪካንን ጨምሮ 14 የወቅቱ ሀያላን መንግስታት መሪዎችና ተወካዮች አፍሪካን ለመከፋፈል በ1884 በርሊን ኮንፈረንስ መገባደጃ ላይ በርሊን ውስጥ ተሰብስበው ነበር። ስብሰባው ቀደም ብለው በአህጉሩ መቆናጠጫ ግዛት ያገኙ የቅኝ ገዢ ወኪሎች በተሰማሩበት ተግባር በበለጠ እንዲገፉበት አድርጓቸዋል። በተለያዩ ስሞች በሀገሪቱ የተሰራጩት እነዚህ ወኪሎች በአንድ እጃቸው ገጸ በረከት፣ በሌላኛው ጠበንጃ በመያዝ ከአንድ አካባቢ ወደ ሌላው ሲያማትሩ ካልያዘላቸው ሌሎች ወዳልደረሱበት አካባቢ በማለፍ ያደርጉት የነበረው እሽቅድምድም በተለይ የሀገራችንን ይታይ የነበረው የውስጥ ቅራኔ እንዲባባስ በመጋበዙ ተልእኳቸው የፖለቲካ አንድነት በሀገሪቱ ለማስፈን የተነሱ ኃይሎችን ለመቃራመት ወይም ቦይኮቲንግ የተደረገ ይመስላል። የኢትዮጵያን ፖለቲካዊ አንድነት ለማስፈን ይደረግ የነበረው ጥረትና ቅኝ ገዢዎች ደግሞ የአፍሪካን አህጉር ለመቀራመት ያደርጉት የነበረው እሽቅድምድም በአንድ የታሪክ ወቅት ብሔራዊና ዓለም አቀፍ ክስተት መሆን ለወረራ በመዘጋጀት ላይ ለነበሩ ባዕዳን አመቺ ሁኔታን ፈጥሮ ነበር። ለተፈጠረው አመቺ ሁኔታም በመጠቀም የእንግሊዝ፣ ፈረንሳይ፣ የኢጣሊያና እንዲሁም የግብፅ ወኪሎች በተለያዩ ስሞችና ድርጅቶች ስር በመሰባሰብ ከወትሮ በበለጠ ሁኔታ ወደ ኢትዮጵያ ለመግባት ችለዋል። ወደ ሀገር ውስጥ ከገቡም በኋላ ልዩ ልዩ አሽክላዎችን በመዘርጋትና አመቺ ሆኖ ባገኙት ወቅት በወታደራዊ ኃይል በመጠቀም የኢትዮጵያን ህልውናና ሉዓላዊነት ለመድፈር ያላሰለሰ ጥረት አድርገዋል። ባዕዳን በብዛት ወደ ኢትዮጵያ ይገቡ በነበረበት ወቅት የሀገራችን የፖለቲካ ሁኔታ ልል ከነበረው የፖለቲካና የግዛት አንድነት ጠንከር ወዳለ ማዕከላዊነት ዋር ሎርድ ቱ ስትሮንግ ሴንትራል ገቨርንመንት ለማሸጋገር ከፍተኛ ውጣ ውረድ ይታይበት ነበር። የአንድ ሀገር የፖለቲካ አንድነት በተለያዩ መልኮች የሚገመገም ቢሆንም የህዝብ አመኔታና ድጋፍ በማግኘት የሚነሳ ኃይል መሪ የተለየ ቦታ ይኖረዋል። በዚህም መሰረት ከምዕተ ዓመቱ አጋማሽ ጀምሮ እስከ ፍጻሜው ሩብ ድረስ የተነሱት የኢትዮጵያ ነገስታት በዘመነ መሳፍንት ፈሩን ለቆ የነበረውን የፖለቲካና የግዛት አንድነት እንደገና በመገንባት የበኩላቸውን አስተዋጽኦ አድርገዋል። ቴዎድሮስ፣ ዮሐንስና ምኒልክ ይህንን አብይ ተግባር ለማከናወን ከቦታ ወደ ቦታ ይባዝኑ በነበረበት ወቅት ከውስጣዊ ቅራኔ ከመነጨ ተቃውሞ በተጨማሪ የውጭ ኃይላት ግፊትን የሚያራግቡ ባዕዳን በአመዛኙ ደንቃራ ሆነውባቸው ነበር። የእንግሊዝ ወኪሎች በኢትዮጵያ አያሌ የአካባቢ ጦርነቶች ያለማቋረጥ ከአንድ ምዕት ዓመት ላላነሰ ጊዜ ከተካሄዱ በኋላ በ1855 ገደማ ከሞላ ጎደል ጋባሉ። ለተገኘውም እፎይታ በግንባር ቀደምትነት የሚጠቀሱት አጼ ቴዎድሮስ ናቸው።
ቴዎድሮስ በዘመኑ ገነው የነበሩትን መሳፍንት ካሸነፉ በኋላ በኢትዮጵያ አዲስ የታሪክ ምዕራፍ ከፍተዋል። አንዳንድ ለውጦችንም አድርገዋል። ማዕከላዊ መንግስትን ለመመስረት የሚያስችሉ እርምጃዎችንም ወስደዋል። የሀገሪቱን የውጭ ግንኙነትም በአዲስ መንፈስ ለማራመድ እስከ ሕይወት ፍጻሜያቸው ድረስ በብርቱ ጥረት አድርገዋል። አጤ ቴዎድሮስ የተሻለ ማኅበራዊና ኢኮኖሚያዊ ሥርዓት ለመገንባት ለተነሱበት ጽኑ ዓላማ ከአውሮፓውያኑ እርዳታ ለማግኘት ከፍተኛ ጉጉትና ፍላጎት ነበራቸው። ሆኖም የቅኝ ገዢዎች ዓላማ ከእሳቸው ፍላጎት ጋር ባለመጣጣሙ ገና ከጀምሩ ይታይ የነበረው አዝማሚያ አመርቂ አልነበረም። ዳሩ ግን ቴዎድሮስ ስለ ባዕዳን የነበራቸው አመለካከት ጥርጣሬን ያዘለ ቢሆንም በተለይ በመጀመሪያ የግዛት ዘመናቸው በጣም ያቀርቧቸው እንደነበረ ይነገራል። ቴዎድሮስ ከአውሮፓውያኑ ጋር ለመወዳጀት ከፈለጉባቸው ምክንያቶች ጥቂቶቹ፣ አንድ፣ የአውሮፓን የቴክኒክ እርዳታ በማግኘት በጦር መሳሪያ ራስን መቻል፣ ሁለት፣ ቱርኮችን ከቀይ ባህር ጠረፍ፣ ግብጾችን ደግሞ ከሱዳን ጠረፍ ከጋላባት መተማ ማለት ነው አካባቢ ይከተሉት ከነበረው የኢምፔሪያሊስታዊ ፖሊሲ ለመግታት ኢትዮጵያን ወደ ጥንታዊ የግዛት ይዞታዋ ለመመለስ የሚያስችላቸውን ድጋፍ ለማግኘት ነበር። ቴዎድሮስ ለዚህ ዓላማቸው በዓለም አቀፍም ሆነ በብሔራዊ ደረጃ የሚያበረታታ ድጋፍ አላገኙም። ለዚህም አንዱ ምክንያት ለኢትዮጵያ ግዛት አንድነት መጠናከርና ለብሔራዊ ነፃነቷ መከበር አጥብቀው የሚታገሉት አጼ ቴዎድሮስ ለአውሮፓውያን ቅኝ ግዛት ማስፋፋት ፖሊሲ የማይመቹ ሆነው በመገኘታቸው ሲሆን፣ ሌላው ምክንያት ደግሞ ቴዎድሮስ የኢትዮጵያን አንድነት ለመመስረት ይጣደፉ በነበረበት ወቅት የእርሳቸውን ውድቀትና ጥፋት ይመኙ የነበሩ መሳፍንት ለጊዜው አደፈጡ እንጂ ከነጭራሹ ባለመተኛታቸው ውስጥ ለውስጥ የቴዎድሮስን ጥረት የሚያንኳስስና ዝናቸውን የሚያራክሱ ወሬዎችን ያናፍሱ ነበር። ከውጭ ኃይላትም ጋር በመወዳጀት የአጼ ቴዎድሮስን ሕዝባዊ መሠረት ለማሳጣትና የግንባታ ጥረታቸውን ፋይዳ ቢስ ለማድረግም ሞክረዋል። ቴዎድሮስ ከአውሮፓውያኑ ጋር ለመወዳጀት የፈለጉት በእኩልነት ደረጃ ላይ በተመሠረተ ግንኙነት በመሆኑ ይህን አቋማቸውን ለእንግሊዝና ለፈረንሳይ ቢያሳውቁም እነሱ ግን ጉዳዩን በቸልተኝነት ወይም በንቀት ተመለከቱት። ቴዎድሮስም አቋማቸውን የማይለውጡ መሆናቸውን በተደጋጋሚ በመግለጻቸው ባዕዳን ተቃውሟቸውን በመሰሪ ተግባራቸው መግለጽ ጀመሩ። ሕዝቡን ከመንግስታቸው በተለይም ንጉሱን ከስልጣን ተቀናቃኞቻቸው ጋር በማጋጨት የተረጋጋ ሁኔታ እንዳይኖር በማድረግ እሳቸውና አመራራቸውን በማውገዝ ለሕዝባቸው የማሳጣቱን ተግባር በሰፊው ተያያዙት። ቴዎድሮስ ስልጣን እንደያዙ የባዕዳን ደባ ያተኮረው በእሳቸውና በደጃዝማች ንጉሴ መካከል የነበረው ቅራኔን በማራገብ ረገድ ነበረ። ለሁኔታው መባባስ ምክንያት የሆነው የፈረንሳይ የካቶሊክ ሚስዮናውያን ሲሆኑ እነርሱም ቴዎድሮስን ለመቃወም የተነሳሱበት ራሱን የቻለ ምክንያት ነበራቸው። ለዚህም እቅዳቸው መሳሪያ ሊሆንላቸው የቻለው ደጃዝማች ንጉሴ ነበር። ንጉሴ ለጊዜው ለአጼ ቴዎድሮስ ካደረ በኋላ አመቺ ሁኔታ ሲገጥመው በማፈንገጥ ራሱን ንጉሥ አድርጎ በሽፍትነት የኖረ ሰው ነው። የእርሱም ንጉስነት ተቀባይነት ያገኘው በጊዜው በአብዛኛው የካቶሊክ እንቅስቃሴ ይታይ በነበረበት በሰሜን ኢትዮጵያ አካባቢ ባንሰራፋበት የፈረንሳይ ወኪሎች ዘንድ ነበር። የቴዎድሮስ ባላንጣና የካቶሊኮች መሳሪያ የሆነው ንጉሴ ታህሳስ 29 ቀን 1859 ከፈረንሳይ መንግስት ጋር አንድ ስምምነት እንደተፈራረመ ይነገራል። በዚህ የስምምነት ውል መሰረት ዙላን ለፈረንሳይ አሳልፎ ለመስጠት ስምምነት ተደርሶ ነበር። ሆኖም ውሉ ይፈረም እንጂ እስከ 1885 መጨረሻ ድረስ በነበረው ጊዜ ውስጥ ዙላ በማንም የውጭ ኃይል አልተያዘችም። ይህ ውል ባስከተለው መዘዝ የተነሳ የተፈጠረው የፖለቲካ ውዝግብ ግን በቀላሉ የሚፈታ ሆኖ አልተገኘም። ፈረንሳዮች ውሉን ቢፈርሙም በዙላ ብቻ ሳይሆን በአካባቢውም ጭምር ይኖረናል ብለው ያሰቡት የመስፋፋት ዓላማ የደበዘዘው በቴዎድሮስ ቀደም ሲል በ1855 የሮማ ካቶሊክ አቡንና ቀሳውስትን ባባረሩበት ጊዜና ጭራሹኑ የሞተ ደግሞ በንጉሴ ላይ በ1861 የመጨረሻ ድል ከተቀዳጁ በኋላ ነው። በኢትዮጵያ የፈረንሳይ ወኪሎች ተሰሚነት ማጣት ለሌሎች የአውሮፓ መንግስታት ወኪሎችም በተለይም ለእንግሊዝ ወኪሎች ወደ ኢትዮጵያ መግባት መልካም አጋጣሚን ፈጠረላቸው። ካቶሊኮች እንዲባረሩ በተደረገበት ወቅት ለብዙ ዓመታት ወደ ኢትዮጵያ እንዳይገቡ ታግደው የነበሩ የፕሮቴስታንት ሚስዮናውያን በምትኩ እንዲገቡ ሆነ። እግዳውም ሊነሳ የቻለው ቴዎድሮስ የአውሮፓን የቴክኒክ እርዳታ ለማግኘት ከነበራቸው ጉጉት የተነሳ እንደነበረ ይገመታል።
ይሁን እንጂ ቴዎድሮስ ወኪሎች በኢትዮጵያ ሕዝብ መካከል መከፋፈል እንዳይፈጥሩ በመስጋት ማስጠንቀቂያ ሰጥተው ነበር። ለዚህ ነበር ቴዎድሮስ ሚስዮናውያን ወደ ግዛቴ ልትገቡ የምትችሉት ወገኖቼ የፈረንሳይ ካቶሊክ ወይም የእንግሊዝ ፕሮቴስታንት እምነት ተከታይ ለመሆን እስካልተገደዱ ድረስ ነው በማለት የተናገሩት። በተጨማሪም ከእንግሊዝ የመጡ የዕደ ጥበብ ሙያተኞችን ሲቀበሉ ባደረጉት ንግግር በወገኖቼ መካከል ገብታችሁ ቀኖናዊ የሆነ ንትርክ እንድትፈጥሩ አልፈልግም ብለዋል። የእንግሊዝ መንግስት ጥቅም ለማራመድ የተሰማሩ ግለሰቦችም የቴዎድሮስ አቋም ለጊዜው የተልእኳቸውን ዓላማ የሚጻረር መስሎ ቢታያቸውም የዕደ ጥበብ ሙያ ዝንባሌ ያላቸውን ወንጌላውያን በአፋጣኝ ለመላቅ ቃል ገቡ። በዚህ መሰረት ቁጥራቸው አነስተኛ የሆነ ሰዎች በ1850ዎቹ አጋማሽ አካባቢ መጡ። በንጉሱ ጥያቄ ወይም በተለያዩ ምክንያቶች አሳቦ በመግባት የውጭ ሰዎች ቁጥር እየጨመረ ሄደ። ከዚህ ላይ መጤን ያለበት ጉዳይ እነዚህ ሚስዮናውያን ወደ ሀገሪቱ የሚገቡት የዕደ ጥበብ ሙያተኞች ነን በሚል ሽፋን ነበር። ቴዎድሮስ እንግሊዛውያን ይሰሩልኛል ብለው ያቀዱት የጦር መሳሪያ የመድፍ ጭምር ስራም መጀመር ጊዜያዊ እርካታ ቢሰጣቸውም በውጡኑ በመቅረቱ ምክንያት ተመሳሳይ እውቀት ያላቸው እንግሊዛውያን ሙያተኞች እንዲላኩላቸው ንግሥት ቪክቶሪያን በመደጋገም ጠየቁ። ቴዎድሮስ ለንግሥት ቪክቶሪያ ለጻፏቸው ደብዳቤዎች አፋጣኝና በቀጥታ ከንግሥቲቱ መልስ ባለማግኘታቸው በአውሮፓ መንግስታት ወኪሎች ላይ የነበራቸው ጥርጣሬ በይበልጥ ጠነከረ። ይህም ጥርጣሬያቸው ከእንግሊዝ ተላኩ የተባሉት ደብዳቤዎች በንግሥቲቱ አልተጻፉም ከሚል መደምደሚያ ያደርሷቸዋል። ለደብዳቤ መልስ ማግኘት አለብኝ የሚለው የቴዎድሮስ አቋም በእንግሊዝ የተሰጠው ትርጉም የተለየ ነበረ። ኢትዮጵያ ውስጥ በነበሩ ወኪሎች አማካይነት የሚላከው ዘገባ መሰረት በማድረግ ቴዎድሮስ ጨካኝና ትዕቢተኛ፣ የእንግሊዝ ንግሥትን የማያከብሩ፣ ለውጭ ሰዎች ከፍተኛ ጥላቻ ያላቸው ሆነው ተቀርበዋል። በእርግጥም የቴዎድሮስ ጭካኔ ከሁኔታዎች አስገዳጅነት የተነሳ ከብዙ ጊዜ በኋላ የመጣ መሆኑ አይካድም። ትዕቢተኛ የተባሉትም ለምን ለታላቋ ብሪታንያ መንግስት በእኩል ደረጃ ለመደራደር ቃብጡ ከሚል ሀሳብ የመነጨ ነበር። ቴዎድሮስ በኢትዮጵያ ውስጥ በነበሩ አንዳንድ ባዕዳን ላይ ከሀገር የማባረር እና በሌሎች ላይም ደግሞ በ1863 በእስራት እርምጃዎችን የወሰዱባት ስለሳቸውና ስለ ኢትዮጵያ ሁኔታ ወደ አውሮፓ የሚልኳቸው የተዛቡ ዘገባዎች በተለይም ከእንግሊዝ ጋር ለማድረግ ላቀዱት ግንኙነት እንቅፋት መሆናቸውን ከተረዱ በኋላ ነበር። ከዚህ በኋላ ቀደም ሲል የፈረንሳይ ኋላም የእንግሊዝ የፖለቲካ ዓላማ ለማራመድ ለብዙ ዓመታት በእምነት ማስፋፋት ሽፋን የተሰማሩትን ወኪሎች ስውር ተልእኮ በማስመልከት የአውሮፓ መንግስታት የምስራቅ ግዛቶችን ለመያዝ ሲሹ መጀመሪያ ወንጌላውያንን ይልካሉ፣ እነሱን የሚረዱ ናቸው በማለትም ቆንስላዎችን ያስከትላሉ። ከዚያም በማስከተል ወታደሮቻቸውን ይልካሉ። እኔ እንዲህ የሚቀለድብኝ የሂንዱስታን ራጃ አይደለሁም። ይህ ሲሆን ከመጠበቅ ከጦሩ ጋር ግንባር ለግንባር መቅጠሙን መርጣለሁ ማለታቸው በጊዜው የነበረውን የቅኝ ገዢዎች ወኪሎችን ስውር ተልእኮ ምንነት መረዳታቸውን ያሳያል።